በተወዳጁ ተከታታይ የቤቶች ሲስኮም ባሳየችው ድንቅ የትወና ችሎታ አድናቆትን ያገኘችው ተዋናይ ገሊላ ሪሶም ነሩ ባለቤቷ ጋር የተገናኘችበትን አጋጣሚ ተናግራለች በታናሽህቷ ድንገተኛ ህልፈ ተሞት ምክንያት ለከፍተኛ ድብርትና ቁስ ዘማ ተደርገ የነበረችው አርቲስቷ የሁሉም ነገር ማስረሻ የካለችው ባለቤቷ ጋር ከተገናኘች በኋላ ከነበረችበት ድብርት እንደ ተቀላቀለች ትናገራለች በሌላ ከባለቤቷ ጋር የተገናኘችበትን አጋጣሚ በፍጹም እንደማዘነጋው ትናገራለች በአንድ በጊዜው መጥፎ ባልኩት That Army. አሁን ሳስበው መልካም በሆነው ወቅት ተገናኘን በቤቶች ተከታታይ የቴሌቪዥን ሲትኮም በምንሰራበት ወቅት ለቀረጻ እየሄድኩ ነበር መንገድ ተዘግቶ ስለነበር በፍጥነት መንዳት አልቻልኩም እነ ጥልሽ ደግሞ በተደጋጋሚ እየደወሉ የደረሽ አንችና የምንጠብቀው እያሉ ያጣድፉኝ ነበር በዚህ ጉዳይ በርካታ ጊዜያት ስለተነጋገርን ማናችንም ላለማርፈድ ና ለጥልሽ ቃል ገብተንለት ነበር ይህን ነገር ከተነጋገርን በኋላ ሳምንት ሳንቆ ይበልጥ የሚያናድድ ና የሚያስቆጣ አጋጣሚ ተፈጠረ ከወደ ኋላ የነበረው መኪና መቶ ገጨኝ ወትሮም ለመናደድ ቅርብ ነበርኩ በፍጥነት ከመኪናዊ በመውረድ መጮፍ ጀመርኩ እሱ ግን ከመኪናው ሊወርድ አልፈለገም ንግግሬን ከምንም አልቆጠረውም ይበልጥ ተናድጀ ወደ መስኮቱ በመሄድ እንዲወርድ ነገርኩት ምንም አልመሰለውም ንቀቱ ይበልጥ አናደደኝ መኪናችንን ወደ ዳር አቆምን ትራፊክ ፖሊስ መቶ ለካልን ከወደ ኋላ መጥቶ የገጨኝ ስለነበር ጥፋቱ የሱ ተባለ መኪናዬን እንዲያሰራ ተነገረው መንጃ ፍቃዱን ለትራፊኩ አስረክቦ ምንም እንዳልተፈጠረ ሌላ መኪና በማስመጣት አብሮ ለሚሰራው ሰው የእሷን መኪና አሰራላት ብሎ ሄደ ስለተፈጠረው ነገር ምንም አልመሰለውም ምናልባት ቤቶች ይከታተል ይሆናል ወይንም በቴሌቪዥን አይቶኝ ሊያቀኝ ይችላል ብዬ ያሰብኩት ሀሳብ ምንም ለውጥ ሊያመጣልኝ አልቻለም ወይም ቴሌቪዥን አይከታተልም ወይንም ደግሞ ምንም ዴንታ የለውም ክልና የሰጠው ልጅ መኪና አሰራልኝ በውስጤ ብዙ ነገር አሰብኩ በሱ ምክንያት ስራ ማርፈዴ በነቀት ምንም ሳያናገረኝ ሄደው ተደራርቧ እናደደኝ በድጋሚ እንደማላገኘው ሳስብ ደግሞ ይበልጥ ተናደድኩ ወደ ስራ በመሄድ ለጥርሽ የተፈጠረውን ነገር በሙሉ በመናገር ይቅርታ ጠየቅኩ እውነት ለመናገር ለአንድ ሳምንት ከጭንቅላቴ ሊወጥ አልቻለም እዚሽ ምድር ላይ አንድ በጣም የሚያናድድ ነገር እንዳላወቅኩ በሰዎች ፊት መናቅ ከአንድ ወር በላይ ያ ነገር ከተረሳ በኋላ አንድ የማላቀው ስልክ ተደወለልኝ ስራ ላይ ስለነበርኩ ማንሳት አልቻልኩም ከስራ መመሪያችን አንዱ ማን ማንኛውም ሰው ስልኩን ማንሳት አይችልም ስራ ጨርሼ ደወልኩ የደወልኩ በኩራት የሚያወራ ሰው ነው መለጠጥ ክንታውና ለምን እንደደወልክ ንገረኝ ማነህ አልኩት እሱም እንደተቆጣው ገባውና ከወር በፊት መኪና የኔገጨው እንደሆነና በወቅቱ ልነግርሽ የማልችለው አስቸጋሪ ሁኔታ ውስጥ ነበርኩ ስልክሽን መኪናውን ካሰራልሽ ተቀብዬ ነው ልደውልልሽ ካሰብኩኝ ቆይቻለው ይቅርታሽን ለማግኘት ነው የደወልኩት የገጫውሽም ሆን ብዬ አልነበረም ሀሳብ ውስጥ ነበርኩ ሲል ተናገረ እኔም ይቅርታ ስላለኝ ተደ ስቼ ችግር የለውም ከመኪናዬ በላይ ንቀትህ ነው ያናደደኝ ብዬ ነገርኩት ሰውን እንደማይንቅና ሲናደር ዝምታን እንደሚመርጥ መኪናውንም ያላሰራበት አስቸኳይ ስራ ስለነበረው እንደሆነ ነገረኝ እሺ ብዬ ስጨርስ አንድ መልእክት አለኝ ላንቻለኝ እሺ በማለት እንዲቀጥል እድሉን ሰጠውት በድራማው በማያትና በአንቺ መካከል ያለው ልዩነት አልገባኝም በጣም ትናደጃለሽ ቶሎ ቶሎም አለኝ በድፍረት ብናደድም ግልጽነቱን አስገርሞኛል የተፈጠረውን ነገር በሙሉ ነገርኩት ከዚህም ቀን በኋላ አልፎ አልፎ መደዋውል ጀመረን ስልክ አልፎ መገናኘት ጀመርን መልካም የሚባል ጥሩ ጊዜዎችን በአብሮ ማሳለፍ ግንኙነት ችን እየጠነከረና ና እያደገ ሄደ የፍቅር ጥያቄ አቀረበልኝ እኔም በልቤ ተመኝቸው ስለነበር እሽታዬን አልነፈኩትም በፍቅር ሁለት አመታትን ከቆየም በኋላ በአንድ ጎጆ ስር ለመኖር ተስማማን በትዳርም ተሳስረን ለመኖር በቅተናል በዚህም የሰርግ ለት ሁለት የማይጣጣሙ በፍጹም ሊስማሙ የማይችሉ ሀሳቦች ይሰሙኝ ነበር አንዱ በፍጹም በቃላት ለመግለጽ የሚከብደኝ ደስታና ሀሴት ሲሆን ሌላው ደግሞ በዚህ ፕሮግራም መገኘት የነበረባት ህይወቷን በሙሉ ለእኔ ደስታ ስትለፈ የነበረችው የታናሽ ሽህቴ እዚህ አለመሆን የኔን ደስታ አለመመልከቷ ነው ብዙ ህልሞች እንደሰነቀች በህይወቷ አንድ ቀን ክፉ ነገር ሳትናገር ገና በልጋነቷ ነው ይሄንን አለም የተሰናበተችው ይሄን ሳስታውሰው ውስጤ ውስጥ ደማል ፈጣሪን ለምን ስል አብዝቼ ጠይቃለሁ ምናልባት የፈጣሪ ፈቃድ ሆኖ ልጅ ከሰጠኝ በታናሽ እህቴ ስም ቤተ ማርያም ብዬ ነው የምሰይማት እሷ ይህንን ይህ ቢያንስባት እንጂ በፍጹም አይበዛባትም ስትል ተወዳጇ ተዋናይ ገሌላ እርሶም ካሁኑ። ባለቤቷ ጋ ስለተገናኙበት አጋጣሚ ስለ እህቶ ያላትን ትልቅ ፍቅር ትናገራለች በሌላ ከፊልምና ድራማ ይልቅ ለትያትሩ ዘርፍ የምታደላ የኪነ ጥባብ ሰው በቁጥር በርከት ያሉ ቲያትሮችን ተጫውታለች እሷን በተደጋጋሚ ቲያትርን የሚያክል ነገር እንደሌለ ትናገራለች ገሊላ እህቷን ስም ጠርታ ትጠግብም እህቷን ለማስታወስ ስትል እጇ ላይ ቤተ ማርያም ብላ ተነቅሳለች በቅርቡ ለእይታ ከበቃው ክላስሜት የተሰኘ የነጻነት ወርቅነህ ድርሰትና ዝግጅት በሆነው ፊልም ላይ ያላትን ድንቅ ችሎታ ሳይታለች የትዳር ህይወት መልካም ነው የምትለው ተዋናይዋ በትዳሯ ደስተኛና ይበልጥ ህይወት እንደሚያጓጓት ትጨምራለች ስለ ባለቤቷ ብዙ መናገር የማትፈልገው አርቲስቷ ታታሪ ሰራተኛና ና ሰዎችን አክባሪ እንደሆነ ግን መሸሸግ አልፈለገችም የኔ ማግባት ብዙ ትርጉም አለው የምትለው ገሊላ ቤተሰቦቿን ልጅ ስለሚፈልጉ እንዳገባ በየጊዜው ይነግሩ ነበር በፈጣሪ ፈቃድ ተሳክቷል አሁን ደግሞ ይሄት ሴት ልጅን እንዲሰጠኝ ነው የዘወትር ልመና የትላለች ምንም እንኳን ባለቤቷ የኪነ ጥበብ አለም ውስጥ ባይኖርም በስራዬ እንድበረታና እንድጎብዝ ምንም ጫና ሳያሳርፍብኝ እኖራለሁ በዚህ በጣም ደስተኛ ነ ስትል ትናገራለች ቤቶች ለእኔ እንደ ሁለተኛ ቤቴ ነው የምመለከተው የምትለው አርቲስቷ ድራማው መች እንደሚጠናቀቅ አላቅም ከእነሱ መለየት ግን የማይታሰብ ነው ነገር ግን ልክ እንደ አንድ ቤተሰብ ተሰባስበናል ከዘጠኝ አመት በላይ መቆየት ቀላል የሚባል ነገር አይደለም ብላለች በቅርቡ ለይታ የሚበቃው አዲስ ፊልም እንዳላት የምትናገረው ገሊላ ከኢትዮጵያ ተዋናዮች ውስጥ ለሀረጋዊን አሰፋ ለአለማየው ታደሰ ልዩ ፍቅር እንዳላት በተለይ ቲያትር ሲሰሩ ትመለከታቸው ልዩ ደስታ እንደሚሰጧት ትናገራለች ውድ የመረብ ሚዲያ ቤተሰቦች ና ተከታታዮች ለዛሬ ያዝንላችሁን በዚሁ ጨረስን ፈጣን አዳዲስ ና የመዝናኛ አለም መረጃዎችን ለማግኘት መረብ ሚዲያን ላይክ ሼር ና ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ሀሳብ አስተዩት ካለው ኮመንት ላይ አስቀምጡልን ይደርሰናል እያልን በዚሁ ጨረስን ስለምታዳምጡን እናመሰግናለን ሰላም ሁኑ